ከነ ማኔ እና መሐመድ ሳላህ ከአፍሪካ ዋንጫ መልስ አሁንም ሊቨርፑልን በትልቁ ያገለገሉ ይገኛሉ። ኖርዊች ሲቲ የፕሪሚየር ሊጉ ግርጌ ላይ የሚገኝ ቡድን ነው። ትላንትና ሊቨርፑል ኖርዊች ሲቲን 3-1 በሆነ ውጤት ማሸነፍ ችሏል። ሳዲዮ ማኔ ትላንትና ያስተላየ ሚና ተሰጥቶት ነበር የገባው። ዲየጎ ጆታ በመጎዳቱ ምክንያት ሳዲዮ ማኔ የ9 ቁጥር ሚናውን በሐስተኛ 9 ቁጥር እንዲጫወት ሆኗል። በሱ ቦታ ደግሞ አዲስ ፈራሚው ሉዊስ ዲያዝ ገብቶ ነበር። በመሐመድ ሳላህ በሉዊስ ዲያዝ እና በሳዲዮ ማኔ የሶስትዮሽ የፊት መስመር አጥቂነት ነበር ሊቨርፑል የገባው። ይሄ ሶስት የመስመር አጥቂም የፊት መስመር አጥቂም ትላንትና ግብ ማስቆጠር ችለዋል። ሳዲዮ ማኔ፣ መሐመድ ሳላህ እና ሉዊስ ዲያዝ አዲስ ፈራሚው የሊቨርፑልን ግቦች ማስቆጠር ችለዋል። ኖርዊች ሲቲን 3-1 አሸንፈዋል። ራሺካ ደግሞ የኖርዊችን ብቸኛ ግብ ማስቆጠር ችለዋል። ሳዲዮ ማኔ በጣም ቆንጆ ግብ ነው ማስቆጠር የቻለው። ሊቨርፑል አሁን የፕሪሚየር ሊግ ዋንጫ የማንሳት እድሉ የበለጠ የሰፋለት ይመስላል። ሌላኛው የሳምንቱ ምርጡ ጨዋታ ኢቲያድ ላይ የተደረገው የማንቸስተር ሲቲ እና የቶትናም ጨዋታ ነበረ። ማንቸስተር ሲቲ ይህን የፕሪሚየር ሊግ ዋንጫ ለማንሳት እያንዳንዷን ጨዋታ የማሸነፍ ግዴታ ውስጥ የገባበት ጊዜ ነው። ምንም እንኳን የነጥብ ልዩነታቸው እስካሁን ሊቨርፑል አንድ ተስተካካይ ጨዋታ እየቀረው 9 ነበር፣ ነገር ግን የትናንትናው ጨዋታ ፔፕ ጓርዲዮላን የበለጠ አጣብቂኝ ውስጥ አስገብቷቸዋል። ማንቸስተር ሲቲ በቶትናም 3-2 ተሸንፏል። የቶትናም አዲስ ፈራሚው ደያን ኩልሰቭስኪ በአራተኛው ደቂቃ ቶትናሞችን መሪ ማድረግ ቻለ። ኤካይ ጉንዶሃን በ33ኛው ደቂቃ ሲቲዎችን አቻ ማድረግ ችሎ ነበረ። ከዛ ሀሪኬን 59ኛው ደቂቃ በድጋሜ ቶትናሞችን መሪ ማድረግ ችሎ 90ኛው ደቂቃ ተጠናቆ ሪያድ ማህሬዝ ሲቲዎችን ነጥብ የተጋራች ተጋርተው የሚወጡ የሚመስል ግብ በፍጹም ቅጣት ምት አስቆጠረ 92ኛው ደቂቃ። ነገር ግን በፔፕ ጓርዲዮላ በማንቸስተር ሲቲዎች በባለሀብቶቹም ሲፈለግ የነበረው የቶትናሙ አጥቂ ሀሪኬን ማንቸስተር ሲቲዎችን አንገት ያስደፋች ግብ 95ኛው ደቂቃ ላይ አስቆጥሮ ቶትናም ማንቸስተር ሲቲን 3-2 ማሸነፍ ችሏል። አሁን ከሊቨርፑል ጋር ያላቸው የነጥብ ልዩነትም 6 ሆኗል። አንድ ቀሪ ጨዋታ አለው ሊቨርፑል። ያንንም ያሸነፍ ከሆነ ደግሞ የነጥብ ልዩነታቸው 3 ብቻ ይሆናል። ሲቲ የበለጠ አጣብቂኝ ውስጥ በትምሽት ነበር ትናንትና በሜዳው የተመዘገበው። ሊቨርፑል ከዚህ በኋላ በአውሮፓ ቻምፒየንስ ሊግ፣ በፕሪሚየር ሊጉ፣ በካራባዎ ዋንጫ ፍጻሜ ደርሷል። በዚህ ወር መጨረሻ ላይ ከቼልሲ ጋር ዌምብሌ ላይ ይጫወታሉ። ኤፍኤ ካፕ ውድድርም ላይ አለና በሁሉም ውድድሮች ሊቨርፑል ዘንድሮ የበለጠ ስኬታማ ሊሆን ይችላል እና ሲቲ የበለጠ ጫና ውስጥ ይገባል። አሁን ፕሪሚየር ሊጉን በእጅ አስገብቻለሁ ብሎ ባሰበበት ሰዓት ነው ደግሞ እንደገና ይሄ የነጥብ እጦት የተፈጠረው። ሁሌም ፔፕ ጓርዲዮላ ለነገሩ በእያንዳንዱ መግለጫቸው ሊቨርፑል አሁንም የኛ ተፎካካሪ ነው የሚል ሀሳባቸውን መስጠታቸው እናስታውሳለን። ሌሎች የፕሪሚየር ሊግ ጨዋታዎችን ስንመለከት ክሪስታል ፓላስ ትናንት በቼልሲ 1-0 ተሸንፏል። ሀኪም ዚየች 89ኛው ደቂቃ ላይ ነው የሰማያዎቹን የማሸነፊያ ግብ ማስቆጠር የቻለ። ዌስትሃም ዩናይትድ ከኒውካስትል ዩናይትድ ትላንትና ቀደም ብሎ የተደረገ ጨዋታ ነው፣ 1-1 ተጠናቋል። ዳውሰን ለዌስትሃም፣ ዊሎክ ደግሞ በመጀመሪያው አጋማሽ መጨረሻ ላይ ለኒውካስትል ያቻነቷን ግብ ማስቆጠር ችሏል። ኒውካስትል ዩናይትድ አሁንም ከወራጅነት የሚወጣበትን ውጤት እያስመዘገበ ይገኛል። አስቶን ቪላ ወደ አሸናፊነቱ መመለስ አልቻለም። ስቴቨን ጀራርድን ከያዘ በኋላ ተከታታይ ድሎችን ማስመዝገብ ችሎ ነበር፣ ነገር ግን በተከታታይ ጨዋታዎች ደግሞ ነጥብ እያጣ ነው የሚገኘው። ትላንትና በዋትፎርድ 1-0 ተሸንፏል። በሜዳው ቪላ ፓርክ ነው ይሄ ሽንፈት የደረሰበት። ኢማኑኤል ዴኒስ የዋትፎርድን የማሸነፊያ ግብ ማስቆጠር ችሏል። ሳውሳምፕተን ኤቨርተንን 2-0 ማሸነፍ ችሏል። አርምስትሮንግ እና ሼን ሎንግ ናቸው ግቦችን ማስቆጠር የቻሉት። ብራይተን ሆቭ አልቢዮን ደግሞ በበርንሌይ 3-0 ተሸንፏል። ዌይጎስት አዲስ ፈራሚው እንደዚሁም ብሮን ሂልና አሮን ሌነን ናቸው የበርንሌን ግቦች ማስቆጠር የቻሉት። ዛሬ ሊድስ ዩናይትድ ከማንቸስተር ዩናይትድ 11 ሰዓት፣ ዎልቭስ ከሌስተር ሲቲ 1:30 ላይ ጨዋታቸውን ያደርጋሉ። በስፔን ላሊጋ 25ኛ ሳምንት ጨዋታዎችም ትላንትና ተደረገው ነበረ። ሪያል ማድሪድ ወደ አሸናፊነቱ ተመልሷል። ትላንትና ላቬስን በሜዳው አስተናግዶ 3-0 አሸንፏል። አሰንሲዮ፣ ቪንሸስ ጁኒየር እና ካሬም ቤንዜማ ደግሞ በፍጹም ቅጣት ምት ማስቆጠር ችሏል። እነዚህ ተጫዋቾች ወደ ግብ አስቆጣሪነታቸውም የተመለሱበት ምሽት ነበር። ሪያል ማድሪድ ማሸነፉን ተከትሎ መሪነቱን በሰባት ነጥብ ልዩነት ከፍ ማድረግ ችሏል። ካዲዝ ከሄታፌ 1-1 ተጠናቋል።
ፓላሱና በአትሌቲኮ ማድሪድ 3-0 ሲሸነፍ ጆአዎ ፌሊክስ፣ ሱዋሬዝ እና አንሄል ኮሪያ ናቸው ግቦችን ማስቆጠር የቻሉት። ግራናዳ ደግሞ በቪያሪያል 4-1 ተሸንፏል። አርናውት ዳንጁማ ሃትሪክ ሰርቷል፣ አንዱን በፍጹም ግራት ምትን ያስቆጠረው። ቀሪዋን ግብ ደግሞ ሞይ ጎሜዝ ማስቆጠር ችሏል። በጣሊያን ሴሬ 26ኛ ሳምንት ጨዋታዎችም ትላንት ተደረገው ነበር። ሳምፕዶሪያ ኢምፖሊን 2-0 ማሸነፍ ችሏል። ኳግሬሬላ ሁለቱንም ግቦች አስቆጥሯል። ሮማ ከሄላስ ቬሮና 2-2 የተጠናቀቀ ጨዋታ ነው። 2-0 እየተመራ ነበር ሮማ። እንደውም ሶስተኛ ግብ ተቆጥሮበት በቫር ነው የተሻረው። ሳለርኒታና ከኤሲ ሚላንም እንደዚሁ 2-2 የተጠናቀቀ ጨዋታ ነው። ዛሬ ፊዮሬንቲና ከአታላንታ፣ ቬኔዚያ ከጄኖዋ፣ ኢንተር ሚላን ከሳሱሉ፣ ኡዱኒዜ ከላዚዮ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ወልቭስበርግ በሆፈኔም 2-1 ተሸንፏል። ስቱትጋርት ከቦኩም 1-1 ሲለያዩ፣ አርሜኒያ ቤልፊልድ ኡኒየን በርሊንን 1-0 አሸንፏል። ኦግስበርግ በፍራይቡርግ 2-1 ተሸንፏል። ኮሎኝ አይንትራ ፍራንክፈርትን 1-0 አሸንፏል። በፈረንሳይ ሊጋ ትላንትና ኖንት ፔዥን 3-1 ያሸነፈበት ጨዋታ ተጠቃሽ ነው። ሎንስ ከሊዮን ደግሞ 1-1 ጨዋታቸውን አጠናቀዋል። ትላንትና ኔይማር አንዷን ግብ አስቆጥሯል። አንድ ደግሞ የፍጹም ቅጣት ምት ስቷል። ነገ ሰኞ 10 ሰዓት ላይ ሰበታ ከተማ ከባህር ዳር ከተማ ጨዋታቸውን ያደርጋሉ። ሰበታ ከተማ ከአሰልጣኙም ጋር አለመስማማት ውስጥ ገብቷል፣ ከአሰልጣኝ ዘላለም ሽፈራው ጋር። ባህር ዳር ከተማ ደግሞ ጥሩ ወደ አሸናፊነቱ እየተመለሰ ነው። ኢትዮጵያ ቡና ከፋሲል ከነማ የሳምንቱ ትልቁ ጨዋታ ይጠበቃል። ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ማክሰኞ ደግሞ ድሬዳዋ ከተማ ከአዳማ ከተማ፣ ሐዋሳ ከተማ ከመከላከያ ይገናኛሉ። ረቡዕ ሲዳማ ቡና ከአዲስ አበባ ከተማ፣ ቅዱስ ጊዮርጊስ ከአርባ ምንጭ ከተማ፣ ጅማ አባጅፋር ከወልቂጤ ከተማ ሐሙስ የሚደረጉ ጨዋታዎች ናቸው። ወላይታ ዲቻ ከሀዲያ ሆሳና ሐሙስ ተጠባቂ 14ኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች ናቸው። ቅዱስ ጊዮርጊስ በ27 ይመራል። ሐዋሳ ከተማ 23 አለው። ፋሲል ከነማ እና ወላይታ ዲቻ 22-22 ነጥቦች አሉ። በፋሲል ከነማ በኩል ሙጂብ ቃሲም አሁን ወደ ቀድሞ ክለቡ ተመልሷል። ምናልባት ፋሲል ከነማ ያጣውን ውጤት ለመመለስ የሙጂብ ቃሲም በትክክለኛው ሰዓት ተመልሷል ብሎ መናገር ይቻላል። ባለፉት ዓመታት ወጥ የሆነ ብቃትን ፋሲል ከነማም ሲያስመለክት ሙጂብ ቃሲምም ወጥ የሆነ አቋሙን ሲያሳይ እንደነበር እናስታውሳለን። ከፍተኛ ግብ አስቆጣሪ ነው። በፕሪሚየር ሊጉም ለከፍተኛ ግብ አስቆጣሪነት በየዓመቱ የሚፎካከር ጥሩ ጨራሽ አጥቂ ነው እና አሁን በአልጄሪያው ጄስ ካቢሌ የነበረው ቆይታ ደሞዝ ባለመክፈል ምክንያት መመለሱን እናስታውሳለን እና ወደ ቀድሞ ክለቡ ከተመለሰ በኋላ ልምምዱን ድሬዳዋ ላይ ጀምሯል። ደመቅ ያለ አቀባበልም ተደርጎለታል እና ኦኪኪ አፎላቢ በዚህ ቡድን ውስጥ የማጥቃት ሚናውን ይወጣሉ ተብሎ ሲጠበቅ ነበር። ነገር ግን ኦኪኪ አፎላቢ እስካሁን በኢትዮጵያ ፕሪሚየር ሊግ ክለቦች ያሳየውን የግብ አስቆጣሪነት ብቃቱን ፋሲል ከነማ ላይ እየተመለከትንበት አይደለም። ምናልባትም ፋሲል በተከታታይ ነጥቦችን እየጣለ እየተሸነፈ ነው የሚገኘው። ሙጂብ ምን አይነት ለውጥን ያመጣል? ወደ ፕሪሚየር ሊግ አሸናፊነቱ ይመልሰዋል? እንደዚሁም ደግሞ የአምና ሻምፒዮን ነው። ክብሩንም ለማስጠበቅ አሁን ቅዱስ ጊዮርጊስ ትልቅ ምርጥ አቋሙ ላይ ይገኛል እና ትልቅ ፉክክር ለማድረግ ይረዳዋል ተብሎ ነው የሚጠበቀው። ሐዋሳ ከተማም እንደዚሁ ሌላኛው ተፎካካሪ ሆኖ እየተመለከት ነው የምንገኘው። ወላይታ ዲቻ ጥሩ ተፎካካሪዎች ናቸው፣ በዛ ፉክክር ውስጥ እንዲቆዩ ያደርጋቸዋል። የኢትዮጵያ ከፍተኛ ሊግ በ30 ክለቦች መካከል እንደሚደረግ ይታወቃል። በሶስት ምድቦች ተከፍሎ ሁለተኛው ምዕራፍ ትናንት ተጀምሯል። ምድብ ሀ ባህር ዳር ከተማ ላይ፣ ምድብ ሁለት ደግሞ ባቱ በሸር ሜዳ፣ እንደዚሁም ምድብ ሶስተኛው ምድብ በሐዋሳ ዩኒቨርሲቲ ስቴዲየም ጨዋታዎቹ እየተደረጉ ነው የሚገኙት። ትላንትና የተደረጉ ጨዋታዎችን ውጤት ስንመለከት ምድብ ሀ ላይ ነገሌ አርሲ አምቦ ከተማን 4-1 አሸንፏል። ጋሞ ጭንቻ በገላን ከተማ 1-0 ሲሸነፍ ኢትዮጵያ ንግድ ባንክ ኢትዮ ኤሌክትሪክን 1-0 ማሸነፍ ችሏል። ዛሬ የሚደረጉ ከዚሁ ምድብ ጨዋታዎች አሉ። ጌዲዮ ዲላ ከሀላባ ከተማ፣ ባቱ ከተማ ከሻሸመኔ ከተማ ጨዋታቸውን ያደርጋሉ። ምድብ ሀ ነገሌ አርሲ በ23 ነጥብ ይመራል። ኢትዮ ኤሌክትሪክ 21 አለው። ንግድ ባንክ 16፣ ጋሞ ጭንቻም 16 ነጥቦች አሉት። ምድብ ላይ በባቱ ሼር ሜዳ ላይ በተደረጉ ጨዋታዎች ትላንትና ሽንሽቾ ለገጣፉ 0-0 ተለያይተዋል። ኮልፌ ቀራኒዮ ከስልጤ ወራቤ በኮልፌ 1-0 አሸናፊነት ሲጠናቀቅ ሰንዳፋ በኬ ከቡታጅራ ያለ ግብ 0-0 ተጠናቋል። ዛሬ ቡታጅራ ቡራዩ ከተማ ከቤንች ማጂ ቡና
ቡና 8 ሰዓት ላይ ቂርቆስ ክፍለ ከተማ ከካፋ ቡና ደግሞ 10 ሰዓት ላይ ጨዋታቸውን ያደርጋሉ። ቡራዩ ከተማ በ21 ነጥቦች ይመራል። ለገጣፎ ለገዳዲ 20 ነጥቦች አሉት። ቡታጅራ 15፣ ኮልፌ ቀራኒዮ 14 ነጥቦች አሉት። ምድብ ሀመሩሃ ላይ ሐዋሳ ነው የሚደረገው በሐዋሳ ዩኒቨርሲቲ ስቴዲየም። ትላንትና ጅማ አባ ቡና ከፌዴራል ፖሊስ ያለ ግብ 0-0 ተለያይተዋል። አቃቂ ቃሊቲ ከአምበሪቾ 1-1 ሲለያዩ፣ ሶዶ ከተማ በኢትዮጵያ መድን 2-0 ተሸንፏል። ዛሬ የካ ክፍለ ከተማ ከጉለሌ ክፍለ ከተማ፣ ደቡብ ፖሊስ ከነቀምቴ ከተማ ጨዋታቸውን ያደርጋሉ። ምድቡን ነቀምቴ ከተማ በ21 ነጥብ ይመራል። ኢትዮጵያ መድንም 21 ነጥቦች አሉት። ነቀምቴ ዛሬ የሚያደርገውን ጨዋታ በእጁ ይዟል። ይህንን ጨዋታ የሚያሸንፍ ከሆነ ነጥቡን ከፍ ማድረግ ይችላል ወደ 24። ፌዴራል ፖሊስ 14 አለው። ደቡብ ፖሊስ 13 ነጥቦችን ይዘው እየመሩ ነው የሚገኙት።